ሰላም እንደናችሁ ደ ቻናል ለቤተሰብ ዛሬም በሌላ ቪዲዮ ተመልሻለሁ። አዲስ ሙዚቃ ተለቋል እንግዲህ ቪዥን ኢንተርቴንመንት ላይ ታደለ ገመቹ በራ በራ ይላል። አሰር እንግዲህ አብረ ሪአክሽን እናረጋለን። ቻናል አዲስ ነች ሰብስክራይብ ላይክ እንዳይረሳ ሁላችሁም ላይክ ላይክ ያረጋችሁ ቪዲዮ ጀምሩ ወደ ቪዲዮ በጣም ታምራለች። እንደ ክላሲካሉና መጻፍ አብሮ ሲዘጋ ሲያ ይፋሞት ዱከና ሶናጂሬኛ ገመቹ ከንከሲያቺ ሲአና ይሮኑል ፊነከ ገልቹ ሲያ ሲያ ማለት ምን ማለት ነው? ኮሜንት ላይ ጻፍ አርጉልኝ። ፈሞት ዱከና ሶነ ጅሬኛ ገመቹ ከንከሲ አቺ ሲአና ይሮኑል ፊነ ገልቹ በጣም እሽቶቹ በጣም ያማምራሉ። ይምር በተለይ ይሄ ያውኑ ቢየቲያ አማቴ ሲንገሬ አርጆ ማቄ ማለት ነው። አንተ ከሌላ ነገር ኮሜንት ላይ ጻፍ። ጆኬራ ሲዳበ እንዶሲ ፊማሌሳ አርጃን metti ruktada kobesa chibada kufa godo ilmani yesa barabara እንትን መስለኝ ከዘመን ዘመን ይመስለኛል barabara ማለት። እስቲ ከተሳሳትኩኝ ኮሜንት ላይ ጻፉ። barabara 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 ደስትራለ ክላስ ካላን ሲቀየ ባራባራ ቢባራባራ ከበጀከ ኡልፊነከ ኑትልማንከ ጅራኒ ንራርቱ ይሸኖይቱ ትችልማንከ ጅራ ቢየታንተ ቢሩ ኦሮሚያ ቢያ ቢሸከርባ እንትን ይመስለኛል የ ታሪክ ሰርቶ ያለፉትን ሰዎች ስም እየጠራ ይመስለኛል። ኦሮሚያ ቢየለሞ ኪልቱ ኦሮሚያ ቢያሊ ቢራ ኦሮሚያ ብዙ ጊዜ ግን ያው ነው ስቱዲዮ ስታይታችሁ ከሆነ ከዚህ በፊት እንደዚህ ሙዚቃ ሲሰራ እሱ የድሮ ዘፈኖች ስቱዲዮ በጣም ይኖር። ይሄ ቦታ ግን የእንትናን ይመስላል። ማን ነው አንዱ አለም ጎሳ ምቹዱ ጋር የሰራው ቦታ ነው ይመስላል። በጣም ይመሳሰላል ቦታው። እሱም ሊሆን ይችላል ከንከሲያቺ ሲአና ይሮኑል ፊነከ ገልቹ እንትን ያለ ሙዚቃ አይደለም ቀዝቀዝ ያለ ነው ለመስማት ደስ የሚል አይነት ሙዚቃ ነው። ነጅሬኛ ገመቹ ከንከሲያቺ ሲአና ይሮኑል ፊነከ ገልቹ ሲያ ኦሮሚያ ሲያ ቢየትያ በጣም የሚያምረው የሆነ ቦታ
በተለይ Bara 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 ye ro dimzo gun altafam skawana ade betam yemri yone ka buzu gize bwala silone yesarra minkazakkazo mosere neber betam yamra bara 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 kapacha ke ulfina ke nutil manke jira Sinchil manke jira ye janne nati Oromia biyaile fida Oromia biye pakarware Oromia jarra pagada Oromia biye lage wagi Oromia biye jal jatani Oromia biye baro tumsa የምር በጣም ወድጃለሁ በጣም አሪፍ ሙዚቃ ነው እንግዲህ በሌላ ቀን በሌላ ቪዲዮስ ከነገራን ድረስ ሰብስክራይብ ማድረግ እንዳይረሳ ሁላችሁም ላይክ ያርጉ የዛሬ ነው ይመስላል